ከጥቂት ሰዓታት በፊት በእለቱ አጋማሽ ያደረስናችሁን መረጃ አሁን የጨመረው ቁጥሮች ስላሉ እነሱን መረጃ ለመስጠት ነው የመጣ ነው። ቀደም ሲል እንግዲህ ስናነሳ እንደነበረው በአንድ ጀንበር ያረንጓዴ አሻራ የችግኝ ተከላ መርሃ ግብር 600 ሚሊዮን ችግኞችን ለመትከል ኢትዮጵያውያን ከተለያዩ አካባቢዎች በመላ ሀገሪቱ ይሄንኑ መርሃ ግብር ተቀላቅለው ሚሊዮኖች እየተሳተፉበት የሚገኙ ከ12 ሰዓት ጀምሮ እየተከናወነ የሚገኝ ሁነት ነው። እንግዲህ አሁን ላይ ያለው የችግኝ ተከላ ቁጥር 402 ሚሊየን ችግኞች ላይ ደርሷል። ይሄ በመላው ሀገሪቱ በርካቶች ተሳትፈውበት ከማለዳው 12 ሰዓት ጀምሮ የተተከለው የችግኝ ቁጥር ነው። በአጠቃላይ ደግሞ ይሄንን ችግኝ በመትከል የተሳተፉት ኢትዮጵያውያን ቁጥር ወደ 19 ሚሊየን እና ከዛ በላይ እንደሆነ ከየጣቢያዎቹ መረጃዎቹ ተጠናቅረው እዚህ በማዕከል ተደምሮ የምናደርሳችሁ መረጃ ያሳያል። ከዛ በተጨማሪ 402 ሚሊየን ችግኞች እስካሁን ድረስ የተተከሉት ማለት ነው በ161000 ሄክታር መሬት ላይም ያረፉ ናቸው። እነዚህ መረጃዎች እንግዲህ ቀደም ሲል ስናነሳው እንደነበረውና ባለሙያዎችም በስፋት እንደጠቀሱት በጂኦ ሬፈረንስድ የሆኑ ወይንም የሳተላይት ቁጥራቸው በትክክል የሚታወቅ የት ቦታ እንደተተከሉ ምን አይነት ችግኝ እንደተተከለም ጭምር በምን ያህል ርቀት ላይም እነዚህ ችግኞች እንደሰፈሩ በትክክል መረጃውን ማግኘት በሚቻልበት መልኩ ባለም አቀፍም ተቋማት ዘንድ ተጣርተው ትክክለኛውን መረጃ ማግኘት እንዲቻል ሆኖ ነው የዛሬው መርሃ ግብር እየተከናወነ የሚገኘው። እንደሚታወቀው እንግዲህ የአረንጓዴ አሻራ መርሃ ግብር ኢትዮጵያ ውስጥ ሀገራችን ላይ ካለው ቀጥተኛ ተጽዕኖ ወይንም ደግሞ በእያንዳንዱ ማህበረሰብ ላይ ካለው ቀጥተኛ ተጠቃሚነትን ባሻገር የአረንጓዴ አሻራ መርሃ ግብር ድንበርም ተሻጋሪ ነው። ጎረቤት ሀገራቱን ከዛም ባሻገር ደግሞ የተለያዩ ዓለማት ክፍል ላይ ያሉ ሀገራትም ይሄንኑ ልምድ ለመውሰድ ከኢትዮጵያ ለመማር ከኢትዮጵያ ዘዴዎችም እንደዚሁ መላዎችን ለመውሰድ ሐሳብ ለመካፈል ባለፉት አመታት ወደዚህ ወደ ሀገራችን እየመጡ ነው የሚገኙት። የአረንጓዴ አሻራ ንቅናቄያችን ከራሳችን አልፎ ለሌሎችም መትረፍ የቻለ መሆኑን በቀጥታ የችግኝ ስጦታ በማድረግም ከዛ ባሻገር ደግሞ ልምድም በማካፈል ኢትዮጵያ በተለይ በኢንቫይሮንመንታል ዲፕሎማሲ ወይንም በከባቢያዊ ዲፕሎማሲ ባለም አቀፍ መድረኮችም ስሟን ማስጠራት ያስቻለ ነው። ይሄ ደግሞ በተጨባጭ ውጤቶችም የታጀበ እንዲሆን አስችሎታል። ከስብሰባዎች እና በተለያየ መልኩ ቃል ከመግባትም ባሻገር በተጨባጭ መሬት ላይ ወርዶ መስራት የተቻለበት እና ውጤትም የተገኘበት መሆኑን በኢንቫይሮንመንታል ዲፕሎማሲ መስክ ላይ እንደ ሀገር ሊኮራበት የሚገባ ተግባርም እንደሆነ እዚህ ላይ ማንሳት ይገባል። ይህንኑ በተመለከተ በተለይ ኢትዮጵያ ለጎረቤት ሀገራት ከዛም ባሻገር ደግሞ ይህንን ልምዷን መካፈል ፈልገው ለመጡ የተለያዩ ሀገራት ምን አበረከተች? ባለም አቀፍ መድረኮችም ላይ እንደዚሁ የኢትዮጵያ የከባቢያዊ ጥበቃ እንደዚሁም ደግሞ የአረንጓዴ አሻራ መርሃ ግብራችን ተጽዕኖ ምን ድረስ ነው የሚለውን ለመመልከት ዶክተር አደፍርስ ወርቆ የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢ ናቸው። እሳቸው የተወሰነ ማብራሪያ ለእናንተ እንዲሰጡ በዚያው አጋጣሚ ልጋብዛቸውና ከእሳቸው ጋር ቆይታ አድርጉ። ከኔ ጋር ቆየት ብለን ተጨማሪ የችግኝ ተከላ መርሃ ግብሩ ላይ የተተከሉ ችግኞችን በቁጥር መረጃውን ይዤ መለሳለሁኝ። ዶክተር አደፍርስ ከእርሶ ጋር ይቆዩ። እሺ፣ በድጋሜ እንዴት ዋላችሁ? ትንሽ ስለ ትሪ ዲፕሎማሲ የሚል ኮንሰፕት ኢትዮጵያ ውስጥ አንጥተናል። ቃሉም ፍሬዙም በተወሰነ መልኩ ከኮንቴክስት አንጻር አዲስ ነው። ከአረንጓዴ አሻራ መርሃ ግብር ጋር ተያይዞ የመጣ ነው። ስለሱ ትንሽ ነገር ላለሁ በዚሁ አጋጣሚ ዛሬ ዝናቡ፣ ቁሩ፣ ፀሐዩ ሳይበግራቸው ከህፃናት እስከ አዋቂ በቤት ቅርበት ባላቸው የተከላ ቦታዎች በጣም ርቀው ባሉ የተከላ ቦታዎችም ጭምር ለምሳሌ አሁን ሲዳማ፣ ማዕከላዊ ኢትዮጵያ፣ ደቡብ ምዕራብ
ኢትዮጵያ ደቡብ ኢትዮጵያ እንደ ክልል ከዚህ በፊት ፕሮሞት ሲያረጉት የነበረ አንድ አቅጣጫ ነበረ። በአንድ ወረዳ አንድ ተራራ የሚል ማለት ነው። በአረንጓዴ አሻራ መሸፈን፣ በችግኞች መሸፈን። እነዚህ ተራሮች ብዙ የመንገድ ጉዞ የሚፈልጉ ናቸው። ብዙ መውጣት መውረድ የሚሹ ናቸው። ስለዚህ ችግኝ ተሸክሞ ነው የሚወጣው። ይህንን ሁሉ አድርገው ችግኝ እየተከሉ ያሉ ኢትዮጵያውያንን እና የኢትዮጵያውያንን ወዳጆች በዚሁ አጋጣሚ በአረንጓዴ አሻራ መርሃ ግብር ስም እያመሰገንኩ፣ በቀጣይ ጊዜያት ደግሞ የቀሩን ችግኞችም በድል እንድናጠናቅቅ በድጋሜ ጥሬን የማበረታቻ ሀሳቤን እያቀረብኩ ትንሽ ስለዚህ ስለ ትሪ ዲፕሎማሲ ወይም የአረንጓዴ አሻራ መርሃ ግብር እዚህ በአጠቃላይ ኢንቫይሮንመንታል ዲፕሎማሲ የምንለውና ስፔሲፊካሊ ደግሞ ዲፕሎማሲ የምንለው ላይ ያመጣልንን በረከት ወይም ፋይዳ ትንሽ ነገር ለማለት ነው። ዲፕሎማሲ ባይ ዴፊኒሽኑን እንደ ከትርጉም አንጻር ከኮንቴክስት አንጻር እንደምታውቁት እንግዲህ አንድ ግለሰብ ሊሆን ይችላል፣ ቡድን ሊሆን ይችላል፣ ሀገር ሊሆን ይችላል ከሌላው መሰል ፓርትነሩ ጋራ መልካም ግንኙነት እንዲኖረው የሚያረግበት መርህ ነው። ዲፕሎማሲ መልካም ግንኙነት ከጎረቤት ጋር፣ አገር ከሀገር ጋር ሊሆን ይችላል፣ ግለሰቦች ከግለሰቦች ጋር፣ ቡድን ከቡድን ጋር ሊሆን ይችላል። በመደራደር የራስን አፌር የራስን ጥቅም የሌላውንም ጥቅም ባከበረ መልኩ የራስን ጥቅም ማስከበር ነው ዲፕሎማሲ ጽንሰ ሀሳቡ ማለት ነው። እና ኢትዮጵያም እንደ ሀገር እንግዲህ ከዚህ በፊትም ታላቅና ቀደምት ሀገር ስለነበረች እዚህ ዲፕሎማሲው ላይ ብዙ ስም ይዛ የመጣች ሀገር ናት፣ በአባቶቻችንም ዘመን ማለት ነው። ኢዩን ወይም አፍሪካ ዩኒየን ኮሚሽንን ለምሳሌ እንደ ምሳሌ ማየት ተገቢ ነው። ቢሮው እዚህ ኢትዮጵያ ውስጥ እንዲሆን የአፍሪካ አንድነት እንዲመሰረት እንደዚሁ ዝም ተብሎ አይደለም የመጣው። የኢትዮጵያ ሮል በጣም ትልቅ ነበረ። ወደዚህ ወደ አረንጓዴ አሻራው ስንመጣ እኛ አረንጓዴ አሻራን ከዲፕሎማሲ አንጻር በብዙ መልኩ ነው የምናየው። የመጀመሪያው ዲፕሎማሲ የእኛ የኢትዮጵያውያን ማህበረሰቦች ከተፈጥሮ ጋር እርቅ እንድናወርድበት ያስቻለ ነው። ጸብ ነበረ በእኛና በተፈጥሮ መካከል። ለዛ ነው ብዙ መሬታችን ዴዘርቲፋይ ያደረገው በረሃ የሆነው። ኢትዮጵያ ከሌሎች የጎረቤት ሀገራትና አለፍ ሲልም ከሌሎቹ 200 አካባቢ ከሚጠቀሱ አገራት ጋራ የራሷን ጥቅም ለማስከበር ከሌሎቹ ሀገሮች ጋር ደግሞ መልካም ስምና መልካም መስተጋብር እንዲኖራት የአረንጓዴ አሻራ መርሃ ግብር በከፍተኛ መልኩ አስተዋጽኦ እያደረገ ነው የሚል ነው። እዚህ ዓለም ላይ አይታችሁ ከሆነ እንግዲህ ድሆችና በጣም ሀብታም የሆኑ ሀገሮች አሉ፣ መካከለኛ የሆኑ ሀገሮች አሉ። በቴክኖሎጂ ሰማይ የነኩ አሉ፣ ወደኋላ ደግሞ የቀሩ አሉ። የተወሰነው ሀገር በምግብ ራሱን ያልቻለ ነው፣ የተወሰነው ደግሞ እጅግ ከዛ አልፎ የሄደ ነው። እንግዲህ እነዚህ ሁሉ ሀገራት ለምሳሌ ኮፕ የሚባለው እዚህ የፓርቲስ ኦፍ ኮንፈረንስ እዚህ ለአየር ንብረትን በተመለከተ የሚወያዩት ሀገራት ሀብታሙም ድሃውም ሁሉም አብረው ነው አንድ ወንበር ላይ አንድ የስብሰባ አዳራሽ ውስጥ የሚቀመጠው ማለት ነው። ሁል ጊዜ እዛ ቦታ ላይ ሀብታም ሀገራት ተጽዕኖ ማድረግ ይፈልጋሉ። የበላይ መሆን ሀሳባቸው የበላይ መሆን ጥቅማቸውን ማስከበር ይፈልጋሉ። ኢትዮጵያ ግን ምንም እንኳን ታዳጊ ሀገር ብትሆንም እንደዚህ አይነት መድረኮች ላይ ስንቀርብ ሁሉም ሀገራት እጅህ ከምን ይባላሉ? ምን ይዘህ ነው የቀረብከው? ለምሳሌ እንደዚህ አይነት ስለ አካባቢ በሚደረግ ውይይት ላይ ኔጎሽሽን ላይ ምን ይዘህ ነው የቀረብከው የሚለው በጣም ወሳኝ ነው። እኛ ሁል ጊዜ እንደዚህ አይነት መድረክ ላይ የአረንጓዴ አሻራ መርሃ ግብርን ከጀመርንበት ጊዜ ጀምሮ የምንቀርበው የተከልነውን ችግኝ፣ የቀነስነውን የደን ጭፍጨፋ፣ ያለማነውን የስርዓተ ምህዳር ይዘን ነው እና እዚህ ውስጥ ለዓለም ምን እንጠቅሳለን? ይለቀቅ የነበረ ነገር ግን የያዝነውን የበካይ ጋዝ የተለቀቀ ወደ ምድር በእጽዋት በመትከል ምክንያት የመለስነውን የበካይ ጋዝ መጠን ይዘን እንቀርባለን እና ብዙ ጊዜ ብዙ ኦፖርቹኒቲ የለም እነዚህ በሀብታምና በደሃ ሀገሮች መካከል ለሚደረግ ውይይት። አረንጓዴ አሻራ መርሃ ግብራችን ለእኛ አንድ ስል መንገድ ነው። እንደዚህ አይነት መድረኮች ላይ ኢትዮጵያ ወንበር ይዛ አንገቷን ቀና አድርጋ ከሌሎች ሀብታም እና ደሃ መሰል አገሮች ጋር ውይይት አድርጋ እንደውም ከኔ ሀሳብ ውሰዱ ሌሰን ውሰዱና ህዝባችሁን አንቀሳቅሳችሁ
ከተፈጥሮ ጋር ለተታረቁ ይገባል። ይሄንን سنናረግነው ምድር ምትድነው፣ ይሄንን سنናረግነው ግሎባል ዋርሚንግ ማያጠፋን፣ ይሄንን سنናረግነው በርሃማነት ማይበላን፣ ለልጆቻችን ለሚቀጥለው ትውልድ ዘላቂ ሀገር ተተን ማለፍ የምንችለው የሚለውን ሐሳብ ዓለም ላይ የምናረግብበት ወይም የምናነብርበት መርሃ ግብራችን ነው ማለት ነው። አረንጓዴ አሻራ መርሃ ግብር አሁን የትኛው መድረክ ላይ የአንድ ኢትዮጵያዊ መንግስት ልኮትም ቢሆን መንግስት ሳይልከው ስለ ኢትዮጵያ አረንጓዴ አሻራ መርሃ ግብር ሲናገር ተነስተ ሁሉም ሰው ያዳምጣል ጆሮ ሰጥቶ። ኢትዮጵያ ውስጥ የተተከሉ ችግኞች ለኬንያም ሩቅ ላለችው ለሩቅ ምስራቅ ቻይናም ጥቅም ስላለው ማለት ነው። ምክንያቱም ከባቢ አየራችንን ከተመለከታችሁ አንድ ቤት ዳስ ውስጥ ወይም አንድ ድንኳን ውስጥ እንዳለን ነው ህዋችን የጋራ ስለሆነ ማለት ነውና so እዚህኛ የምናረጋው ኢንተርቬንሽን ግሎባል ዋርሚንግ ወይም ክላይሜት ቼንጅ ወይም የአየር ንብረት ለውጥ የምንለውን ተግዳሮት ከመቀነስ አንጻር፣ የሚጠፋውን በዛህዮት ከመጠበቅ አንጻር፣ በረሃማነትን ከመከላከል አንጻር ከፍተኛ የሆነ አስተዋጽኦ ስላለው ይሄንን ለጎረቤት ሀገሮቻችን ለሌሎች ሀገሮች ስንነግር ኢትዮጵያ የምትደመጥበት አንድ መድረክ እንደሆነ በዚሁ አጋጣሚ ማንሳት በጣም ተገቢ ነው የሚሆነው። ከዛ በኋላ ቅድም ክብርት እንደጠቀሱት እኛ በጣም ትርፍ ችግኝ ያለን የምናፈላ አገር አይደለንም፣ ያ አቅም ያለን አይደለንም። ነገር ግን ኢትዮጵያ አንድ ይዛው የመጣችው ትልቅ ሐሳብ ደግሞ በክቡር ጠቅላይ ሚኒስትሩ በተሰጣ አቅጣጫ መሰረት አዎ የምንተክለው ለራሳችንም ነው ለዓለምም ነው። ነገር ግን ደግሞ የተወሰነ ችግኝ ይዘን ጎረቤት ሀገሮቻችን ጋራ መሄድ መቻል አለብን። እጃችሁ ከምን ሲሉን እጃችን ከችግኝ። እነዚህ ችግኞች ደግሞ ቀድም ያልኳችሁን ተጽኖች የሚከላከሉ የሚቀንሱ ናቸው የምንልበትም እንደሆነ እና በዚህም የተነሳ በጣም ጎረቤት ሀገሮቻችን ከፍተኛ የሆነ መነሳሳት የፈጠርንበት እንደሆነ በዚሁ አጋጣሚ ማንሳት በጣም ተገቢ ነው የሚሆነው በያስባለው። ለምሳሌ መጥቀስ ቢቻል የዛሬ 2 አመት ግድም የኬንያ መንግስት በግልጽ በውጭ ጉዳይ ሚኒስቴር በኩል የኢትዮጵያን መንግስት ስለ አረንጓዴ አሻራ መርሃ ግብር አተገባበር ልምድ መቅሰም እንፈልጋለን ብለው በሚኒስትር የሚመራ ዴሊጌሽን ነው ወደ ኢትዮጵያ የተላከው። እኛም እንደ ባህላችን እንደ ቀደሙት አባቶቻችን በአግባቡ ተቀብለን የቱጋ እንደጠነከርንና በአግባቡ መስራት እንደቻልን የቱጋ ደግሞ ቻሌንጅ እንዳጋጠመን እነሱ ከኛ ምን መማር እንዳለባቸው ሼር አድርገናቸው ወደ አገራቸው ከተመለሱ በኋላ ይሄ ነገር ይቻላል ችግኝ በቢሊየን አቅዶ መትከል ይቻላል ማለት ነው ብላ ለሁለተኛ ጊዜ ችግኝ በአለም ላይ በቢሊየን ያቀደች ሀገር ኬንያ ናት። ይሄንን እቅድ ግን ያቀደችው በክቡር ፕሬዝዳንታቸው በኩል 15 ቢሊዮን ችግኝ በ2030 እንደ ፈረንጅ አቆጣጠር እንተክላለን ብለው አናውንስ ያደረጉት ዴሊጌሽናቸው ኢትዮጵያ መጥቶ ይሄንን ሌሰን ከወሰደ በኋላ ነው። ይሄ ቀላል ተጽኖ አይደለም፣ ቀላል ዲፕሎማሲ አይደለም ማለት ነው። ኬንያ የምትሰራው የአረንጓዴ አሻራ መርሃ ግብር ለኢትዮጵያ ጥቅም አለው። እንደዚሁ ሚድል ኢስት ውስጥ ከሄዳችሁ የሳውዲ አረቢያ ንጉስ የሚመሩት በበላይነት ሚድል ኢስት ሪግሪኒንግ የሚባል የአረንጓዴ አሻራ ወይም ደግሞ የተጎዳ መሬትን የማገገም ስራ የዛፍ ተከላ መርሃ ግብር ሚድል ኢስት ውስጥ ተቋቁሟል። እንግዲህ ከዚህ ወይት ሚድል ኢስት ውስጥ እንደሰማችሁት በብዛት የሚነሳ የነበረው ምናልባት ስለ ኦይል ሊሆን ይችላል፣ ስለ ፎሲል፣ ስለ ኢንዱስትሪ ሊሆን ይችላል፣ ለመሳሰሉት ነገሮች ናቸው፣ ወይም ደግሞ ስለ ቱሪዝም ሊሆን ይችላል። ሚድል ኢስት ውስጥ ብዙ የተለመደ ነገር አልነበረም፣ በረሃ ቢሆንም አካባቢው ስለ ዛፍ መትከል፣ ስለ ችግኝ መትከል። አንዱ ትልቅ የኢትዮጵያ ተጽዕኖ ሚድል ኢስት ላይ ነው እና ይሄ ተጽዕኖ እንዴት ነው የሚታየው? በሳውዲ ንጉስ የሚመራው ቲም የሚድል ኢስት ሪግሪኒንግ ኢኒሼቲቭን ሲያቋቁም ኦፊሻሊ ደግሞ የኢትዮጵያን መንግስት አሁንም የዛ ካውንስል አባል እንዲሆን ተጠይቋል። ኢትዮጵያ ኦልሬዲ ቀድመሽ ያረክሽ ነው ይሄንን ነገር በስፋት ችግኝ የመትከል የመንከባከብና በርሃን ወደ ልምላሜ መመለስ ስራ እየሰራችሁ ነውና አባል ሁኑና የዚህ ድርጅት ለምዳቹን እንድታካፍሉ ተብሎ የኢትዮጵያ መንግስት ኦፊሻሊ በዛ ካውንስል ተጠይቋል። እንግዲህ ይሄ
ዲፕሎማሲ ነው ማለት ነው ኑና አብራቹ ኑና አብረን እንቀይር ብሎ ወንበር ለሀገር የማዘጋጀት ያክል ለኢትዮጵያ አንድ ተጨማሪ ወንበር የማዘጋጀት ያክል ነው ተደርጎ ሊወሰድ የሚገባው። እንግዲህ አረንጓዴ አሻራ መርሃ ግብራችን እነዚህ ለዓለም ቃል የገባናቸው ለምሳሌ ኤንዲሲ የሚባል አለ በፈቃደኝነት ላይ የተመሰረተ ናሽናሊ ዲተርሚንድ ኮንትሪቢዩሽን የምንለው በፈቃደኝነት ላይ የተመሰረተ የልቀት ቅነሳ መርሃ ግብር አዘጋጅተን ለዓለም ቃል ገብተናል። በ68% ልቀታችንን እንቀንሳለን ብለን ዲፕሎማሲ ነው በአረንጓዴ አሻራ መርሃ ግብር ነው ያንን አቺቭ የምናረገው። ሶ የአረንጓዴ አሻራ መርሃ ግብራችን ለኢትዮጵያ ተጨማሪ የዲፕሎማሲ ክንድ እየሆነ እየመጣ ነው። ጠቅላይ ሚኒስትሩ ቢናገሩ ሚኒስትሮች ቢናገሩ ሲቲዝንስ ቢናገሩ በዚህ ጉዳይ ላይ የትኛው መድረክ ላይ አበጀሽ ኢትዮጵያ የሚያስብል ስራ ነው። ምክንያቱም ይሄ ስራ ትርፋቱ ከኢትዮጵያ አልፎ ለጎረቤት ሀገሮች ብሎም ለዓለም የሚሆን ስለሆነ ማለት ነውና አረንጓዴ አሻራ መርሃ ግብራችን የኢትዮጵያን የዲፕሎማሲ አቅም ከፍ ያደረገ በሂደትም ደግሞ አረንጓዴና የለመለመች እና ዘላቂ ልማት ማረጋገጥ የምትችል አገር የምናረጋግጥበት መርሃ ግብር ነው ብሎ መውሰድ መቻሉን ለማንሳት ነው። በዚሁ አጋጣሚ ቀደም ክብርት እንዳሉት ደግሞ በኋላ ላይ መለስ ብለን ብሪፍ የምናረግ ይሆናል። እጅግ አድርጌ አመሰግናለሁ።